ሰራዊት ነን ንቁ ጽኑ የሰላም ሰራዊት ለወገን ታማኝ ሳንታ ከተመንቶ ከልብ ወደ ልብ ምንጊዜም ዛሬም ነገም ከህዝባችን ጋር አይኖርም ፍጹም የማናልፎ ችግር የማምሩታው ጋራ ለን የተከበራችሁና የተወደዳችሁ ተመልካቾቻችን በሳምንቱ የተከናወኑ የፖሊስ መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር ማስተርሻ ስቴፋኖስ ነኝ። በራያቆቦ ወረዳ 023 ወርቄ ቀበሌ ነዋሪዎች አሸባሪው ህወሓት ቤት ንብረታቸው ላይ ከፍተኛ ውድመት እንዳደረሰባቸው ነዋሪዎቹ ገለጹ። በስደት ወቅትም በተለይ ሴቶችና ህፃናት ለከፍተኛ ችግር እንደተዳረጉም የወርቄ ነዋሪዎች ተናግረዋል። መረታብ ስቴፋኖስ ዝርዝር አለው። አቶ አለሙ ወልዴ በራያቆቦ ወረዳ የ023 ወርቄ ቀበሌ ኗሪ ናቸው። ቀበሌያቸው የዛሬ አመት አሸባሪው ህወሓት በጀግኖች ህዝቦቿ ከ6 ወር በላይ ሳይደፍራት የቆየች ቀበሌ መሆኗን አስታውሰዋል። በአሁኑ ወቅት ደግሞ ባልተዘጋጁበት ሁኔታ በሽብርተኛ ቡድኑ ወረራ እንደተፈጸመባቸው ለዝግጅት ክፍላችን ገልጸዋል። እንደ አቶ አለሙ ገለጻ ህወሓት ወረራ ሲፈጽም ወርቄን መያዝ ማለት 4 ኪሎ ቤተ መንግስት መግባት ማለት ነው እያለ እየፎከረ እንደነበር አስታውሰዋል። በቆይታቸውም አዛውንቶችን ሳይቀሩ ገለዋል፣ ሀብት ንብረት ዘርፈዋል፣ ቤቶችን በማቃጠል ቀበሌውን ማውደማቸውን ያስረዳሉ። ሲገቡ ሰው ሲያጡ ቤቱን ልኩስ፣ ሰው ሲያጡ ሽማግሌውን ግድል ደረሰ። ማን ነው ደረሰ? ማን የሚባል ሽማግሌ ደረሰ? ወርቁ ነው ሽማግሌ ነው። እሱም የሰባ ዓመት ሽማግሌ ነው። አገኙት፣ ገደሉት። አዎ እሱን ገደሉት። ማንኛውንም ሰው አግኝተው ላያልፉ ቃል ኪዳን ተማምለው ለወጡቱ አያልፉም። እኛ ሸሽተን ልጆቻችን ያሽተን ስንዳፋ ያገኙትን ሰው ሲያጡ ቤቱን አቃጥለው ሀብት አንስተዋል። ሀብት አንስተው ሀሰብሉ ሀብቶቹ እንዱለው እየበሉ እነሱም እያረዙ እየበሉ በየጊዜው እኛ እዛ ያለ ሰው እየሄደ ይሰልላቸዋል። ማታ ማታ እየሄደ ያን ሀብቱን ጧት ያርዳሉ፣ ቀን እህሉ ይውላል። እህሉም አሁን ቢለቁ እንኳ ሁሉ ተመልሶ የግለሰቡ እንዳይጠቀም ጉድጓድ ላይ ያለ ይህል ተከፍታ ለመጫን እንኳ ባይሆንላቸው ውሃ ዱለውበታል። አዎ ይሄ ውሃው እንዲበሽቅ ይሄ ሰው ቢመለስ ሀቤት ራቻ እንዳያገኝ ያደረጉ ጫና ሰሪ ናቸው። ሌላዋ የራያ ቆቦ ወረዳ 023 ወርቄ ቀበሌ ኗሪ ወይዘሮ መኪያ ሸሁ ናቸው። አሸባሪው ህወሓት በወረራ ሽብር ሲፈጽም የደረሱ ነፍሰ ጡሮች በጫካ ወልደው ልጃቸው በጎርፍ እንደተወሰደባቸው ተናግረዋል። በወረራው ምክንያት ባጋጠማቸው ስደት በተለይ ሴቶችና ህጻናት ለከፍተኛ እንግልትና ጉዳት መዳረጋቸውን አስረድተዋል። ይህንን ሀሳባቸውን አቶ አለሙ ወልዴም ይጋራሉ። ነብሰ ጥሮች ቀናቸው የገባ ከመንገድ ላይ ይወልዳሉ። ሲወልዱ ምንም የለም ምንም የለም፣ ምንጣፍ የለም፣ ምኝታ የለም። የምታየው ነው መቼም ዝም ብለን ከሌቱ 8 ሰዓት 7 ሰዓት ላይ ነው የወጣ ነው ማለት ነው። ሴቶች ስንወጣ እየወለዱ ቀናቸው የገባው ዝም ብለን እየተቀበልን እንሻገራለን ስንል ውሃ እየወሰደው ልጆቹ አምልጠዋቸው ጎርፍ ላይ ይዞት ይሄድ ልጅ አለ ሲሻገሩ በውሃ ሙላት ማለት ነው። አምልጦ ልጁ እናቲቱ እንዲህ አርጋ አቅፈው ልጁ አምልጧ ተዲ ሁለተኛ ልጁን አዝላ ደግሞ ስትመጣ መንገድ ላይ እንደዚያ ጥይት ደግሞ ከወደዚያ ደግሞ ገንጥሎ ጣለባት ልጁን። በቃ ብዙ ስቃይ አልፎብና በረሃ ላይ ሁለተኛ የዚያ የምታየው ክረምትን አሁን ያለን ሐምሌና ነሐሴ እንትኑ የኋላም ነው። ዝናብ ከላይታችን ላይ ስንተኛም ብርድ ነው። ሀሂራ ባለ ሀሂ የሚወልዱትን በቃ እንዲያው ስቃውን ይሄን ነው ብዬ ምነግር ነገር የለም። በሴት ላይ እየደረሰ ስቃይ በተለይ በወርቄ ላይ እየደረሰብን ችግር ማለት ነው። እዛው ሀዱሩ ዝናብ እየጣለ ይወለድ ያለ ያን ህፃ ያንን ወልዳ ስታበቃ በወግ የምትበላው የምትጠጣው ወላዲቱ ምን የምትሰጠው ነገር የለም። የሳምንት እድሜ አፏ ገምቶ ራብ አንጀቷን እየቆረጠው በስንት መከራ የመጡ ናቸው። አዎ በስንት መከራ የመጡ ናቸው። ሴቶች በጣም ተጎድተዋል። ወንድማ ወንድ ነው። ሴቶች በጣም ግፋት ደርሶባቸዋል። ህፃናት በጣም ተገፍተዋል። ዝናብ በጊዜው ዝናብ ነው ወቅቱ ለሊት በጆሮአቸው ጎርፍ እየገባ ነው ህፃኖቹ ወጡት። አሸባሪው ህወሓት የዘረፈውን ዘርፎ በመውሰድ ያልቻለውን ደግሞ በማቃጠል በአሁኑ ጊዜ ወርቄ ቀበሌን እርቃኗን አስቀርቷታል። ነዋሪዎቹ እንደሚናገሩት ምንም አይነት መቋቋሚያ የሌላቸው በመሆኑ መንግስት በትኩረት እንዲመለከታቸው ጥሪያቸውን አስተላልፈዋል። ከኔ ጀምሮ አካውንት ቁጥር እስካሁን አላወጣንም፣ የለንም። አካውንታችን ፍየል ነው፣ ሀብት ነው።
ሀብትና ፍየሉ እዛ ቀር። አሁን መጥተን ወይ ትንግባ ብር የለም። ይሄ ገባ በሚን ተገቢቶ እኒህ ልጆች በወጥ ይብሉ። ችግር አለን። መንግስት ቢያይልን የሚቀጥለው ያለ ቁሳቁስ ተሰጥቶ ልጅም በወጥ እንጀራ በወጥ ቂጣ በበላልን። ዙሩ ያለውን ችግር መንግስት እንዲያየን ነው። የምናነጥፈው የምንበላው ነገር ምንም ሰላላለን። ይሄን ይሄን ዙሩ ሀይም ያለውን ወዲያም ሄድን ምንጣፍም ማነጠፍን እቃም ደግሞ ሄድን መስሪያ የለንም። የለት ያው አዲስ ጎጆ ወጭ ኬንዲያም ይሰጠን ኬንዲያ ጠልለን ቤት ቢለለን ኬንዲያ ጋር እንዲ እንቀመጥ ማለት እና ሀሳቤ ይሄ ነው። ላለፉት ዓመታት በተለያየ ምክንያት ተቀዛቅዘው የነበረውን የማህበረሰብ አቀፍ የፖሊስ አገልግሎት መልሶ ለማጠናከር እየተሰራ መሆኑን የአማራ ክልል ፖሊስ ኮሚሽን ገለጸ። የማህበረሰብ አቀፍ ወንጀል መከላከል አሰራርን ውጤታማነት ለማስቀጠል የዳሰሳ ጥናት መከናወኑም ተገልጿል። መልካሙ ጫኔ ተጨማሪ አለው። በ1999 ዓ.ም የተጀመረው የማህበረሰብ አቀፍ የፖሊስ አገልግሎት በተመረጡ ዞኖችና ወረዳዎች ተግባራዊ ሲደረግ በወንጀል መከላከል ተግባር ላይ ውጤትን አስመዝግቧል። ስራውን በሁሉም ዞኖችና ወረዳዎች ተግባራዊ በማድረግ የስትራቴጂክ እቅድ ተነድፎ ከክልል እስከ ቀበሌ ያሉ አመራሮች ድጋፍ በማድረግ ውጤታማ ስራ ሲከናወንም ቆይቷል። በተከታታይ ጊዜ ስልጠናዎችን በመስጠት የአባላትን ቁጥር በማሳደግ ለስራ የሚሆኑ ግብዓቶችን በማቅረብና ከማህበረሰቡ ጋር በማስተሳሰር ወንጀል ጠል ማህበረሰብ ለመፍጠር ተችሏል። የማህበረሰብ አቀፍ የፖሊስ አገልግሎት የተለያዩ ልማታዊና ማህበራዊ ስራዎችን ሲሰራ መቆየቱንም በክልሉ የፖሊስ ኮሚሽን የስልጠናና ግንዛቤ ማስጨበጫ ዋና ክፍል ኃላፊ ምክትል ኮማንደር አባይ ሙልጌታ ተናግረዋል። ከክልል እስከ ታች ቀበሌ ድረስ ያለው የፖለቲካ አመራርም ሆነ የፖሊስ አመራሩ ከላይ እስከ ታች ትልቅ ርብርብ ሲደረግበት የነበረ ትልቅ ድጋፍ ሲደረግበት የነበረ ሁኔታ ነው የነበረው። ሌላው የፖሊስ አባላት ቁጥርም እንደገና እያደገ የመጣበት ከዚያ በፊት የነበረው ፖሊስ በጣም አናሳ ነው ቁጥሩ። ግን ኮሚኒቲ ፖሊሲንግ ከተጀመረ ጀምሮ የፖሊስ ኃይል ቁጥሩ በጣም እየሰፋ እያደገ የመጣበት ሁኔታዎች አሉና እዚህም ጋር የተሻለ ውጤት የነበረበት ጊዜ ነው። ሌላው ተከታታይ የሆነ ስልጠናዎች ሲሰጡ የነበረበት ጊዜ የኮሚኒቲ ፖሊሲንግ ኦፊሰሮችን ለማሰልጠን ተከታታይ ስልጠና ሲደረግ የነበረባቸው ጊዜያቶች ነበሩ። ሌላው ወንጀል ሙሉ በሙሉ የቀነሰበት ሁኔታ እንግዲህ ኮሚኒቲ ፖሊሲንግ እንደተጀመረ ወንጀል ሙሉ በሙሉ የቀነሰበት ሁኔታዎች ይታዩ ነበር። ወንጀል ጠል የሆነ ማህበረሰብም የተፈጠረበት የማህበረሰብ አቀፍ የፖሊስ አገልግሎት ከተጀመረ ጀምሮ ህገወጥነትን በመከላከል በኩል ትልቅ አስተዋጽኦ ያበረከተ ሲሆን የማህበረሰቡን ባህልና ወግ በማክበር የተለያዩ አደረጃጀቶችን በመፍጠር ስርዓት አልበኝነትን በማስወገድ ሰላማዊ አካባቢ ለመፍጠር ተችሏል ብለዋል። ህገወጥነትን በመከላከል መልኩ የነበረው ሚና እጅግ ትልቅ ሚና ነው የነበረው። ማለት ኮሚኒቲ ፖሊሲንግ ወንጀል ጠል የሆነ ማህበረሰብን እንደሚፈጥር ይታመናል። ፖሊሱን ስናግዘው ነው ወንጀል የምንቀንሰው፣ ስርዓት አልበኝነትን የምናጠፈው በሚል ማህበረሰቡ ፖሊስን ተክቶ ይሰራበት የነበረባቸው ጊዜያቶች አሉ። አሰራሩ ላለፉት ቅርብ ዓመታት እየተቀዛቀዘ ለመምጣቱ የተለያዩ አስተያየቶች እየቀረቡበት መሆኑን ላነሳ ነው ጥያቄም ምክትል ኮማንደር አባይ ሙልጌታ ምላሽ ሰጥተዋል። ለመቀዛቀዙ ትልቁ ምክንያት ወቅታዊና የፖለቲካ ለመረጋጋት ነው። ወቅታዊ የፖለቲካ ለመረጋጋት ስላለ ኮሚኒቲ ፖሊሲንግ ላይ መስራት አልተቻለም። ሽፋናችን ድሮ እንግዲህ 100% ደርሰን ነበር። አሁን 60% ምናምን ያለን ወደ ተለያየ ሂደት የሚገባው አለ። ከኮሚኒቲ ፖሊሲንግ ተነስቶ ወደ ተለያየ ሂደት ይገባል። ከኮሚኒቲ ፖሊሲንግ ተነስቶ ወደ ምርመራ፣ ወደ ትራፊክ ይገባል። የሚፈልሰው አባል በጣም ማት ነውና በእነዚህ ምክንያቶች አባሉ ቁጥሩ እየሳሳ ሲሄድ ኮሚኒቲ ፖሊሲንግ እየተቀዛቀዘ የሚመጣባቸው ሁኔታዎች አሉ ነው። የማህበረሰብ አቀፍ የፖሊስ አገልግሎትን መልሶ ለማጠናከርና ውጤታማ ስራ ለመስራት አደረጃጀቶችን በአዲስ መልክ በማጠናከርና ከዚህ በፊት የነበሩ ችግሮችን በመቅረፍ ሊሰሩ ይገባል ያሉት ምክትል ኮማንደር አባይ ሙልጌታ ከእለት ወደ እለት እየጨመረ የመጣውን ወንጀል ለመቀነስ ማህበረሰቡ ከፖሊስ ጋራ በጋራ ከሰራ በአጭር ጊዜ ውጤት ማስመዝገብ ይቻላል ብለዋል። ጦርነቱ ወይም ደግሞ ይሄ ወቅታዊ ችግሩ ወደ ነበረበት ከተመለሰ ሰላም ከሆነ ይህንን ጥናት አቅርበን ጥናቱን የተገኙ ግኝቶች እኚህ ናቸው፣ ያሉ ችግሮች እኚህ ናቸው የሚለውን ነገር አቅርበን ወደ ተሻለ ስራ እንገባለን። ለኮሚኒቲ ፖሊሲንግ ስራዎች የማህበረሰቡ ትብብር እንዲጎለብት የማድረግ ስራዎች መስራት አለብን። ማህበረሰቡን ትብብሩን፣ ጉልበቱን፣ ከገንዘብ እስከ ጉልበቱ ትብብር ካላደረገ ለውጥ አናመጣም። ስለዚህ ይሄ ማህበረሰቡ ለኮሚኒቲ ፖሊሲንግ ኦፊሰሮቻችን ድጋፍ ጉልበት እንዲሆን የማድረግ ስራ እንሰራለን የሚላል። ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ የባቡር መንገድ ስራ እቃዎች በህግ ቁጥጥር ስር ዋሉ።
መስከረም 23 2015 ዓ.ም ተመረጠ ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ የባቡር መንገድ ስራ አቃዎች በሕግ ቁጥጥር ስር መዋሉን የሸዋሮቢት ከተማ አስተዳደር አስታውቋል። የአስተዳደሩ ፖሊስ ጽፈት ቤት የወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር መስፍን ብርሃኑ በጦርነቱ ምክንያት የባቡር ስራው በመቆሙ ከተዘረፉት ንብረቶች መካከል ሸዋሮቢትን አቋርጠው ሊወጡ ሲሉ ግምታቸው ከ100 ሚሊዮን ብር በላይ የሚያወጡ መዳቦች፣ የትላልቅ ተሽከርካሪ ሞተሮች፣ ሐዲድ ብረቶች እንዲሁም ልዩ ልዩ ቁሳቁሶችን በሕግ ቁጥጥር ስር መዋላቸውን ተናግረዋል። የቱርኩ ያፒ መርከዚ ስራውን በበላይነት ሲሰራ የነበረው ፕሮጀክት በወልዲያ ሐራ ገበያ ከምቦልቻ በማድረግ በሸዋሮቢት እየተዘረጋ የነበረው የባቡር መንገድ ስራ በጦርነቱ ምክንያት ተስተጓጉሎ ስራው እንደቆመና እየተዘረፈ እንደሚገኝም ጠቅሰዋል። ንብረቶቹ የህዝብ በመሆናቸው ከተማ አስተዳደሩ ልዩ ትኩረት ሰጥቶ ንብረቶቹን ለመሰብሰብ ጥረት እያደረገ ቢሆንም በአዋሳኝ የክልል ማህበረሰቦች እንዲሁም በበርካታ ግለሰቦች መካከል የጸብና የወንጀል መነሻ በመሆን ለከተማው ህዝብ ሰላምና ደህንነት ችግር እየፈጠረ ነውም ብለዋል። በመሆኑም የሚመለከተው የክልልና የፌዴራል አካላት ለጉዳዩ አፋጣኝ መፍትሄ ሊሰጥ ይገባል ሲሉ የወንጀል ምርመራ ክፍል ኃላፊው መግለጻቸውን የሸዋሮቢት ከተማ አስተዳደር ከንቲባ ጽህፈት ቤት መረጃ ያመላክታል ሲል የአማራ ሚዲያ ኮርፖሬሽን ዘግቧል። ተመልካቾቻችን፣ ለዕለቱ ያዝናቸው የፖሊስ መረጃዎች እነዚህን ይመስሉ ነበረ። በጀግንነት መጠበቅ፣ በሰብአዊነት ማገልገል የፖሊስ መርሃችን ነው። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ። በእኔ በኩል ጤና ይስጥ።